ሰላም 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 ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬም በሌላ ስራ መጥቻለሁ። ምንድን ነው ይዤላችሁ የመጣሁት? አንድ አፕሊኬሽን ነው። ይህም አፕሊኬሽን በኮይኖችን በመሰብሰብ ዶላር የሚከፍለን አፕሊኬሽን ነው። በተለያየ ሲስተም የሚከፍለን ነው። እና ምንድን ነው ይሄ አፕሊኬሽን? በጣም ቀላል ነው። ጌም በመጫወት እጣ በማውጣት እጣ ቁጥሮችን ታወጣል። ከዛ እጣ ቁጥሮች እናንተ እድለኛ የሆናችሁት አሪፍ ኮይኖች ትሰበስባላችሁ። እድለኛ ከሆናችሁ እንደዛ አድርጋችሁ ብዙ ኮይኖችን እየሰበሰባችሁ ያ ኮይን ወደ ዶላር ቀይራችሁ ማውጣት ትችላላችሁ። አሁን ቀጥታ ይህንን አፕ ለማውረድ እዚህ ጋር ከስር ማስቀምጥላችሁ ሊንክ አለ ከዲስክሪፕሽን ስር። ይህንን ሊንኩ ልክ ስትጫኑ እንደዚህ ይከፍትላችኋል። ከዛ በኋላ ኦፕን ፕሌይ ስቶር የኛውን ትነኩታላችሁ። ከዛ በኋላ ኦፕን ፕሌይ ስቶር ካላችሁት በኋላ ይሄኛው እዚህ ጋር ኢንስታል የሚለውን ትነኩታላችሁ ማለት ነው። እዚህ ጋር ኢንስታል የሚለውን ትነኩታላችሁ። ኢንስታል የሚለውን ትነኩትና ዳውንሎድ ታደርጉታላችሁ። እኔ አሁን እየቀረጽኩ ስለሆነ ነው ኢንስታል ማድረግ። ኢንስታል ትሉታላችሁ እናንተ፣ ኢንስታል ታደርጉታላችሁ ይህንን ማለት ነው። እሺ፣ ሁሉ ኢንስታል አድርጌዋለሁ። እሺ፣ አሁን ቀጥታ እንከፍተዋለን። እዚህ ጋር ቋንቋ ያመርጠናል። እኛ እንግሊሽ ትሉታላችሁ። ከዛ ሴቭ የሚለውን ትነኩታላችሁ። ሴቭ የሚለውን ትነኩታላችሁ። ልክ እንደዚህ ይመጣላችኋል ማለት ነው። እኔ አሁን እዚህ ጋር መጀመሪያ የተጠቀምኩበትን ሊንክ ነው፣ ይሄ የራሴ ነው እና ይሄ የሰራሁት ነው፣ የተወሰነ አክል የሰራሁት ነው፣ ለእናንተ ለማሳየት የሰራሁት ነው። እዚህ ጋር አሁን እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እዚህ ጋር ማስታወቂያ እዚህ ጋር በማየት ቪዲዮ በማየት ኮይን መሰብሰብ ትችላላችሁ። አሁን 3 ደቂቃ ነው ያለው። በየአስር ደቂቃው ነው እንትን እጣው የሚወጣው። ይህንን እጣ ለማውጣት እዚህ ጋር የምታደርጋላችሁ ፕሌይ ናው የሚለውን ትጫኑታላችሁ። ፕሌይ ናው የሚለው ከዛ እዚህ ጋር ትመጡና ምንድን ነው የምታደርጉት እናንተ እዚህ ጋር አሁን እስከ 10 ነንበሮች የፈለጋችሁትን ሴሌክት ታደርጋላችሁ። 10 ነንበሮች አሁን እኔ ዝም ብዬ እንደዚህ ያደረግኩ የፈለጋችሁትን ነንበር እናንተ ሰሌክት ታደርጋላችሁ። አሁን 0 ጨርሳል፣ 10 ነንበሮች ጨርሳል። ከዛ ሰሚት የሚለውን ትጫናላችሁ። ሰሚት የሚለውን ማስታወቂያ ይመጣል። ይህንን ላሳልፈው እና ማስታወቂያን ጨርሳችሁ እናንተ ታዩታላችሁ። ማስታወቂያ ይመጣል። ከዛ እዚህ ጋር ምንድን ነው የሚለው እዚህ ጋር ክሊክ ቱ ዋች ቪዲዮ 6 አዲሽናል ነምበር ሌላ ተጨማሪ እንድታገኙ ከፈለጋችሁ ማስታወቂያ እዩ ነው የሚላችሁ። እና ይህን ማስታወቂያ ላለማየት ማለት እኔ ያዋለሁ አሁን ቪዲዮ ላይ ዩቲዩብ ላይ እንዳይቀርብ ፈልጌ ነው። ይህንን ላቁመው እና ማስታወቂያ እሺ ማስታወቂያውን ጨርሻለሁ። አሁን ልውጣና እዛ ጋ አሁን 6 ይሰጠኛል ተጨማሪ ቁጥሮችን። ይኸው 6 ተጨማሪ ቁጥሮችን ይሰጠኛል። እመርጣለሁ እዚህ ጋ 16 ይኖሩኛል ማለት ነው እዚህ። ከዛም ምን አደርጋለሁ? ሰሚት እለዋለሁ። መልሽ ሰሚት እለዋለሁ። እዚህ ጋ አንዳንዴ እንደዚህ ማስታወቂያ ስለሚመጣባችሁ ታሳልፉታላችሁ። ሰሚት አድርገዋለሁ። አሁን የሚወጣው ቁጥር እድለኛ ኮንኩ እነዚህ ብዛት ያላቸው ቁጥሮች ሊወጡ ይችላሉ። በሚሊዮን የሚቆጠር ኮይን ሊደርሰኝ ይችላል። የሚደርሰኝ ያው እጣው እንደወጣ ነው። እጣው የሚወጡት ቁጥሮች የተሰጣቸው ቁጥሮች እጣው ምን አክል እንደሚይዝ ያው በሚወጣው ነው የሚታወቀው። አሁን 16 ነንበሮችን ሰሌክት አድርጌያለሁ። ከ16ቱ እንግዲህ የሚወጣውን እንጠብቃለን። ይሄ በየአስር ደቂቃው ነው እንግዲህ የሚወጣው እጣ ማውጣቱ ማለት ነው። በየአስር ደቂቃው ነው።
እድለኛ ከሆናችሁ በአንዴ ብዙ ኮይኖችን ትሰራላችሁ። ሲዮ ቁጥሮች እየወጡ ነው። ሲወጡላችሁ አረንጓዴ ይበራላችኋል። አረንጓዴ አንድ አረንጓዴ በርቶልኝ፣ ሁለት በርቶልኛል፣ ሶስት በርቷል። እንግዲህ የሚሰጠኝን እናያለን። ይኸው አራት ቁጥሮች ወጥተዋል። አራት ቁጥሮች ወጡልኝ። ሪዋርዱ 476 ይለኛል። 476 ነው የደረሰ ክያላይ ነው። ከዛ በኋላ እዚህ ጋር እንትን ስጡ ይላቸዋል። ይሁን በየአስር አያችሁታል። ይኸው ዘጠኝ ከምናምን ደቂቃ በየአስር ደቂቃ ይመጣላችኋል። ድጋሚ ያስገብታችሁ እንደዚህ መጫወት ትችላላችሁ እናንተ። ይኸው እዚህ ጋር እኔ ወደ 3771 ደረስኩ። እዚህ ጋር ማየት ትችላላችሁ በዚህ እጣ ስንት እንደወጣውን። ቢገስት ዊነር የሚለውን ሰሌክት ኦል ብትሉት እዚህ ጋር አሁን 50,230,000 ያሸነፈ አለ። ያሁን ሲቀየር በጣም ብዙ ነው። ወደ ዶላር 50 ሚሊዮን ድረስ ያሸነፈ አለ እጣ ከወጣላችሁ ማለት። ሌላው ደግሞ ኮይን የምታገኙበት መንገድ ሼር በማድረግ እዚህ ጋር ኮፒ ትሉትና ኮፒ ብላችሁ ከዛ በኋላ ሼር ለጓደኞቻችሁ ሼር በማድረግ ኮይን ማግኛ ይሆናችኋል። ሌላኛው ደግሞ ሶስተኛው የምታገኙበት መንገድ እዚህ ጋር እንትን በመስራት ታስኮች በመስራት ነው። እዚህ ጋር እነዚህን ነገሮች በመስራት ሰርቬ በመስራት የምታገኟቸው ኮይን ናቸው። በዚህ የምታገኙት ኮይን ነው። ሰርቬውን ሙሉ ከጨረሳችሁ አሪፍ ኮይኖችን ይሰጧቸዋል። ኮይኖች በዚህ መንገድ ታገኛላችሁ። ያው 476 አሁን ሲገባልኝ አይታችኋል። ሌላ ደግሞ እዚህ ጋር ማስታወቂያ በማየት እቺ ቪዲዮን ስትነኩት ከላያለችው እሷን ስትነኩት ቪዲዮ በማየት ኮይን ታገኛላችሁ። የሚሰጣችሁ ኮይን አለ። በሱ ተሰበስቡና የሰበሰባችሁት ኮይን እዚህ ጋር ወደ ዶላር ኤክስቼንጅ የምታደርጉበት እዚህ ጋር ማውጣት የምችሉበት ቦታ እዚህ ጋር እቺን ትነኩታላችሁ። ከስር ያለችውን ስትጫኑ በኮይን ቤዝ፣ በኤርት፣ በፔር፣ በፐርፌክት፣ በባድካሽ እዚህ ጋ እነዚህ አማዞን፣ ፔፓል፣ ሊትኮይን፣ ቢያንስ በእነዚህ ማውጣት ትችላላችሁ ማለት ነው። እናንተ በፈለጋችሁ በአማዞን ምናምን ማውጣት ትችላላችሁ፣ በሚመቻችሁ ማለት ነው። ዊዝድሮ ማድረግ ትችላላችሁ። እዚህ ጋ እንደምታዩት 1000 ኮይን ስትሰበስቡ 0.01 ነው። ዩኤስዲ ነው የሚሆን። 10000 ስትሰበስቡ 0.1 ይሆናል። 100000 ስትሰበስቡ 1 ዶላር ይሆናል ማለት ነው። እና እድለኛ ከሆናችሁ ብዙ ቁጥሮችን እየሰበሰባችሁ በአንዴ ብዙ ዶላሮችን መሰብሰብ ትችላላችሁ። በጣም ቀላል ሜተድ ነው የምትጫወቱ። እዚህ ጋር እንዳሳየኋችሁ እነዚህን እጣዎች በማውጣት ለሰው ሼር በማድረግ በጣም ብዙ ብር መስራት ትችላላችሁ። ኮይኖቹን ሰብስባችሁ መቀየር ትችላላችሁ። ልክ እንደዚህ ቀላል ነው፣ የሚከብድ ነገር የለውም። በእንደዚህ ሲስተም ዶላር መስራት ትችላላችሁ። ይህንን ይመስላል እና ያያችሁትን ይመስላል። ይህንን ጌም አውርዳችሁት ይህንን አፕ ተጫወቱ። ዶላር መሰብሰብ ነው። ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።